የሐይማኖት አባቶች አባገዳዎች የብሔር ብሔረሰብ ተወካዮች በሸሸመኔ ከተማ የእርቅና የሰላም ኮንፈረንስ ላይ ተሳትፈዋል። በከተማዋ ሰኔ 23 2012 የአርቲስት ሐጫሉ ሁንዴሳ ግድያን ተከትሎ የተፈጠረውን የጸጥታ ችግር ከተማዋ ወደ ቀድሞ ይዞታ ለመመለስ ያለመ የሰላምና የእርቅ ኮንፈረንስ ነው የተዘጋጀው። በመድረኩ ላይም የኢትዮጵያ ሐይማኖት ተቋማት ጻፊ ታጋይ ታደለና የኢትዮጵያ ኦርቶዶክስ ቤተክርስቲያን ምክትል ሥራ አስኪያጅ ቀሲስ በላይ መኮንን ተገኝተዋል። ቤተክርስቲያን የምታወግዘው ተግባር እንደተፈጸመም አንስተዋል። እርቅና ሰላም በሐይማኖት ጥልቅ ትርጉም ያላቸው በሁሉም ሐይማኖቶች የሚፈልጉና የሚደገፉ የሚወደዱ ሐሳቦችም ናቸው። ይህ ኮንፈረንስም በእርቅ ሰላም ላይ በማተኮር መዘጋጀቱ በከተማ አስተዳደሩና በአካባቢው ዘላቂ ሰላም እንዲረጋገጥ የሐይማኖት ተቋማትና የሰላም ወዳዶች ሁሉ የድርሻቸውን ለማበርከት እድልም ይሰጣቸዋል። በተለይም ከሀገራችን ወቅታዊ የሰላም ሁኔታ አንጻር ሲታይ መድረኩ የጎላ ጠቀሜታ እንደሚኖረው ጉባኤያችን ይገነዘባል። ክቡራትና ክቡራን፣ በሰዎች ማህበራዊ ግንኙነት ውስጥ የሐሳብ ልዩነት በሐሳብ ግጭት መኖሩ የሚጠበቅና ተፈጥሯዊም ነው። ይሁንና ዋናው ጉዳይ መሆን ያለበት ልዩነቱንና ግጭቱ ለምን ተፈጠረ ሳይሆን ግጭቱን እንዴት እንደሚፈታ ማወቁ ላይ ነው። መጣላት ሊሆን አይችልም። መዋየት ይቻላል፣ መከራከር ይቻላል። የመከራከር የመጨቃጨቅ ውጤቱ የመጨረሻ መቋጫው ግን እርቅ መሆን አለበት፣ ስምምነት፣ ሰላም መሆን አለበት እላለሁ። ወደ ሻሸመኔ ስንመጣ ሻሸመኔ ላይ የተደረገው በጣም አስከፊ ነበረ። ይህ አስከፊ ነገር ግን በሰዎች ጥረትና በሰዎች ድካም ይሄ ሰላም መጥቷል። አሁንም ቢሆን የሚያበላሽም ሰው ነው፣ የሚያስተካክልም ሰው ነው። እኛ ግን የትኛው ይሻለናል ነው የምንመርጠው። ከአጥፊዎቹ ከወንጀለኞቹ ሳይሆን ከሰላም ከሚያመጡት መሆን አለብን። የሻሸመኔ ከተማ ከንቲባ ጉታላ ቾሬ በመድረኩ ላይ ተገኝተው ከተማዋ የሁሉም የተለያዩ ብሔር ብሔረሰቦች መኖሪያ ነች፣ የጥፋት ቡድኑ ግን በአንድ ቀን በከተማዋ ነዋሪና ልማት ላይ ጉዳት ማስከተሉን በመናገር አሁን ተዳክሞ የነበረውን የንግድና የልማት እንቅስቃሴ ወደ ቀድሞ ይዞታ ለመመለስ እየተሰራ ነው ብለዋል። የንብረት ውድመት በኋላ መንግስት የህግ በላይነትን ለማስከበር ትልቅ ስራ ነው የሰራው። የክልሉ መንግስትም የፌዴራል መንግስትም ጭምር ትልቅ ርብርብ ነው የተደረገው። በዚህ መሰረትም የመከላከያ ኃይል፣ የከተማ መደበኛ ፖሊስ፣ የኦሮሚያ ልዩ ፖሊስና እንዲሁም ደግሞ የፌዴራል ፖሊስም ጭምር በዚህ ከተማ ውስጥ በመሰማራት የጸጥታ ሁኔታ እንዲረጋጋ፣ ሰላሙ እንዲመለስ ከፍተኛ ስራ ተሰርተዋል። ይሄ ብቻ አይደለም፣ የከተማውም ህዝብ ጭምር በዚህ በሰላምና መረጋጋት ውስጥ የራሱን ድርሻ እንዲወጣ፣ ወጣቶች፣ ካለ ስንቄዎች፣ አባገዳዎች የራሳቸውን ድርሻ እንዲወጡ ከፍተኛ ስራ ተሰርተዋል። ሰላም የማስከበር ስራው በተሳካ ሁኔታ በመሰራቱ በከተማዋ የሚኖሩ የተለያዩ ብሔር ብሔረሰቦች ያለምንም ስጋት ህይወታቸውን መምራት ላይ እንደሚገኙ ከንቲባው ሲናገሩ፣ የከተማዋ ጸጥታ አስተማማኝ እንዲሆን ተሳትፎ ለነበራቸው አካላት ምስጋና አቅርበዋል። ይህንን ሁኔታ ቀጣይ ለማድረግ በቀጣይነት ህብረተሰቡ ያለ ስጋት በቀጣይነት ማንም ሰው ሌላ ብሔር በመሆኑ ወይም ደግሞ የሆነ ሃይማኖት ተከታይ በመሆኑ ምክንያት ያለ ስጋት የምኖርባትን ከተማ ማድረግ የሚቻለው ሰላሙን የህዝብ ስናደርገው ነው። በከተማዋ ኢንቨስት የሚያደርጉ ባለሀብቶችም በተለያዩ ዘርፎች እንዲሰማሩ ጥሪ ቀርቧል።